السلام عليكم. وعليكم السلام ورحمة الله وبركاته. ليتنا يا جماعة. أنا الحمد لله خصوصيت وند الله الله بيودها له ما التي شارع لندي أهلو إسم الله الله هاشم الله بيودها له ما التي وند السيت اللج براسة شونا يفتنا نما يفترى بين وين موتاتوش كالون وش قريل لو توتاتوش كنترون دان هنا علوم سنقرا تفتشون لأنني أنا أقول لك እኔ በጣም እንደን እንደዚህ ትልቅ አይደለም ትንሽ ሆኜ የሆነ ሴትዮ ነበረች የኛ ጎረቤት እና እነሱ በጣም ደሃ ናቸው እና ምንም የላቸውም ምግብም ሆዴ ምንም ደሃ ናቸው በቃ እና ምንም የሚበሉ የሚጠጡ ምንም ቤት ውስጥ የለም እና ሴትዮዋ ደግሞ እርጉዝ ነበረች እና ጊዜዋ ደርሳ ስትወልድ ልጆች ማንታ ነው የወለደችው ከዛ እኔ ደግሞ የኛም ያው እናቴ ያላባት እያሳደገኝ የኛ ሶስት ልጆች ነን እና ሴትዮዋ በጣም አዛዘነችኝ እና ሁልጊዜ በቃ ልጆቹ ሌሊቱ ሁሉ ሲያስቸግሩኝ ነው የሚያድሩት ጡጡም ሲያጠባ ምንም ምግብ ስለማልበላ ጡጡ ምንም አይወጣም ልጆቹ እንደዚህ እያቃጥሉኝ ነው በእናትሽ ወደ እናንተ ቤት አንዱን ውሰጂ አለችኝ ይሰማል እና ከዛ በቃ እናቴም ያው ገበያ ላይ የዞረች እኛም በቃ እያስተዳደረችኝ እና የእነሱ ደግሞ በቃ ሴትዮዋ በጣም አዛዘነችኝ እና እኔም ያው ምንም ለመስራት ምንም እድሜም አልደረሰኝም እና ተማሪ ነበርኩ የሶስት ክፍል ተማሪ ነበርኩ እና ያ ልጁ ሴትዮዋ አንድ ወንድና አንድ ሴት ነው የወለደችው ማንታ እና ወንዱን ወሰድኩት ወደ እኛ ቤት ማለት ነው ከዛ በቃ የሆነ እህል የሚገዙ ሰዎች አሉና እኔ እነሱ ጋር እየሄድኩ እህል አመጥቻለሁ ብር ስጡኝ ይላቸዋለሁ ለእነሱ ማለት ነው እኔ ልጁ ቤት ናለ እና እነሱ የሆነ ትንሽ 15ም ሆነ 20 ብሩም እኔ እያናገርኩ ነው የሚሰጡኝ ይሄው እህል አመጥቻለሁ የዋሸው ማለት ነው እህል አመጥቻለሁ እና ብር ስጡኝ ይላቸዋለሁ እና ይሰጡኛል 15ም ሆነ ያው ልጅ ስለሆንኩ እውነት ይመስላቸዋል እና 15ም ሆነ 20 አንዳንዴ 21 ላቸዋለሁ 20 አንዳንዴ ደግሞ 15 ብዬ ነው የሚቀበለው እና እነሱ ሲሰጡኝ ያው ዱቄት ምድን ወተት የለም የኛ ሀገር እዛን ጊዜ ማለት ነው ዱቄት ነው ያለው ሱቁ ላይ
አንዳንዴ ዱቄት ገዛለውና ቤት ገብቼ በጥብጬ ልጁን ነው የሚያስጠጣው። አንዳንዴ ደግሞ ብስኩት ነገር እንደዚህ እንትን ኬክ ነገር በቃ ልጁ የሚበላ ነገር ገዝቼ ለልጁ አበላለውና ለብዙ ጊዜ እንደዚህ እያረኩ ልጁ አሁን አድጓል እና ዛሬ ደግሞ ያቅዘው ከሀገራችን ስንወጣ ደግሞ በቃ ሁሉ ነገር በሚዲያ እየሰማን ስለሆነ ይሄን ምን ማድረግ አለብኝ ለእኔ ምን አለኝ የምለው ነገር ነው የጠየቁት። ከተሳሳትኩ ይቅርታ። እና ሴትዮዋ በማሳደግ አቅመ የላትም ነበር መንታ ወልዳ አይደለ? እዛን አንቺ አንድ ልጅ ወሰድሽላት እና በፈቃዷ በፈቃደኝነት ነው አይደል የሰጠችሽ ልጁ እንድታሳድግላት? አዎ አልቅሳ ነው የሰጠችኝ። በቃ እንትን ጡቶ እያቃጠለኝ ነው አለችኝ። እሺ መልካም። ከዛ አንቺ እንደምንም ብለሽ ከየትም ከየትም በራምባን ብቆፎን ብለሽ እንደምንም ብለሽ ልጁን አሳደግሽው አይደለ? ጎበዝ ጎበዝ፣ ማሻአላህ። ይህ ትልቅ የሚመሰገን ስራ ነው። ጎበዝ ልጅ። ማስተዳደር አቅቷት ነበር ሴትየዋ። እሷ ተቀበለቻት እና ልጁን አሳደገችላት። ነገር ግን እየዋሸሽ ምናምን እንትን ማለቱ ለዚያ ተውበት አድርጉ። እየዋሸሽ እንደዚህ ሆኖ ምናምን ብለሽ እውነት ባልሆነ ነገር ገንዘብ ከሰዎች መጠየቁ አግባብ አይደለም። የሆነ የተራበብኝ ልጅ አለ እርሱን የምመግብበት ካላችሁ ተባበሩ ብለሽ መጠየቁ ነበር ትክክለኛ መንገድ ባለው ሁኔታ ማለት ነው። ለዚያ ተውበት ማድረግ ነው። አሁን ከዛ አሁን ቀጣይ ጥያቄሽ ምንድን ነው? በሱ ላይ ሌላ ጥያቄ አለሽ? ሊቀረ ላይ ሌላ ጥያቄ የለኝም፣ ግን ስለ የሰው ገንዘብ እነዚህ እንደዚህ በዝሙት መልክ ነው የተቀበልኩት እና ምን አለብኝ ምን ማድረግ አለብኝ? እነሱ ያው ሀብታሞች ናቸው፣ ግን እነሱ ሀቅ ምን እንዴት ይታያል ነው። በዝሙት ማለት ዝሙት ከሚሰሩ ሰዎች ተቀብለሽ ነው አይደል ገንዘቡ? ከሚሰሩት ሰዎች ተቀብለሽ ነው ገንዘቡን ማለት አይደለም? እነሱ ሚዛን ነጋዴዎች ናቸው፣ እህል ነው የሚገዙት እና የሰዎቹ እነሱ እህል ሲገዙ ወረፋው በጣም ብዙ ነው፣ ገበያ አላቸው እና እኔ ደግሞ ከመሀል ገበያ ገብቼ ሰልፍ ላይ ሆኜ የሆነ ፌስታሉ መሆን የሆነ ጨርቅ ነገሩም ጠቀየ በእጄ ያስኩት እና እኔም ይሄት እህል አምጥቻለሁ ይሄ እንደዚህ ነው ያልከኝ፣ ይሄን ያክል ገንዘብ ነው ያልከኝ። አንዳንዴ እነሱ ሁለት ናቸው፣ አንድ ቀን አንዱ ጋር ሄዳለሁ፣ አንድ ቀን ደግሞ አንዱ ጋር ሄዳለሁ እና አንዳንዴ በቃ ገንዘቡን ቀያይሬ ማለት ነው። አንድ ቀን 21 ላለው፣ አንዳንዴ 15 ላለው። ይሄ ጨርቁም ይሄ ነው፣ ከዚህ ውስጥ ነው የገለበጥኩ ይሄለን፣ ይሄን ገንዘብ ነው ያልከኝ፣ ይሄን ያክል ገንዘብ ነው ያልከኝ ብዬ ይጠይቃሉ እና እነሱ አይከራከሩም። እኔ ልጅ ስለሆንኩ ይሰጡኛል። በቃ ስላለፈው ባጭሩ ተውበት ማድረግ ነው። ስላለፈው ላደረግሽው ስለዚያ ስህተት ወደ አላህ ስብሐነ ወተዓላ ተውበት ማድረግ ነው። ልጁን ተቀብለሽ ከሴትዮዋ ማሳደግሽ ደግሞ ከአላህ ዘንድ በጣም ትልቅ አጅር የሚያስገኝሽ ነገር ነው። አላህ መልካም ነገርን ይወፍቅሽ። እሺ አመሰግናለሁ። ጀዛከላሁ ክረን። አዎ ልጁ ዛሬ 15 ቀን 15 አመት ሆኗል። ያው እናትየው እዛው ነች፣ ጎረቤት ናቸው። እኔ ቤተሰቤ ጋር አስቀምጬ ነው መጣሁት። ልጁ ራሱ ውጭ ሀገር ስመጣ ማለት ነው። ጀዛከላሁ ክረን። አመሰግናለሁ በጣም ሁሱ